ሰላም ለእናንተ ይሁን። እንዴት ናችሁ? ሁላችሁም በያላችሁ በሰላማችሁ ይብዛ። ዛሬ በገባሁት ቃል መሰረት ላስት ዊክ በጣም አሪፍ ሽቶ ለሰመር የሚሆን ለእህቶች ይዤ እመጣለሁ ካለኝ ኮሌክሽን ውስጥ ብዬ ነበረ። ጊዜ ወስጄ ሰመር ላይ እኔም ወደውን ሁሉም ሌሎችም አሉ ለሰመር የሚሆኑ ግን ካሉት ውስጥ ይጠቅማል። ሰዎች ይህንን ቢያውቁት ወይም ደግሞ በዚህ ሰመር ላይ ይሄ አይነት ሽቶ በእናንተ ውስጥ ካለ እንድትጠቀሙበት፣ ከሌላችሁ ደግሞ ከንስደር እንድታደርጉ ወደፊት እንዲኖራችሁ በሚል ያዘጋጀሁት ቪዲዮ ነው። ከ9 እስከ 10 የሚሆኑ ሽቶዎችን አዘጋጅቼላችኋለሁኝ። ከ10 ጀምሬ ወደታች ወደ ቁጥር ወርዳለሁኝ። የኔ የመጀመሪያው ሃይሊ ሪከመንድ ማድረገው ከ1 እስከ 3 ያለውን ማንም ሴት ሊኖራት ይገባል ብዬ የማስበው ነው። ሁሉንም ዲቴል ሰጣችኋለሁ። ከኔ ጋር አቆዩ። ለዚህ ቻናል ለመጀመሪያ ጊዜ ይህንን ቻናል የምታዩ ሰዎች ካላችሁ ሮሃማ እባላለሁኝ። የምኖረው ፖርትላንድ በሚባል በዩናይትድ ስቴትስ ውስጥ ነው። እንደኔ ሽቶ ወዳጆች ካላችሁ ሽቶ ሪቪው አደርግላችኋለሁ። ስለ ህይወት እናወራለን። ህይወት ላይ ህይወት ትምህርት ቤት ነው። ህይወት የሚያስተምረን ነገር አለ። ሶ ላይፍ ላይ ባለ ጉዳይ ላይ የምንወያየው ነገሮች ይኖራሉ። በመቀጠል ደግሞ ማንኛውም በእጅ የገባውን ለእናንተ ይጠቅማል ብዬ ያሰብኩትን ነገሮች ሁሉ ሪቪው አደርግላችኋለሁኝ። ሁል ጊዜ እንደምለው ይሄ ቻናል የኔ ብቻ ቻናል አይደለም፣ አብረን ነው የምንሰራው። እኔ በቪዲዮ እናንተ በካመንት ቲም ወርክ ነው የምናደርገው እና እንድትተባበሩኝ በዚህ አጋጣሚ ጋብዛችኋለሁኝ። በካመንታችሁ ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉ። ዛሬ ያው እንደምታውቁት በውጭው ዓለም እኛ ያለን ሰመር ገብቷል እና ሰመር ላይ የምናረጋቸው ሽቶዎች አሉ። አንዳንድ ሰዎች ምንም አይነት ክሉ የሌላቸው ሰዎች አሉ። የሰመር ሽቶ፣ የብርድ ሽቶ ምንድን ነው ልዩነቱ የሚል ነገር አለ እና ትንሽ እውቀት ይሆናል ብዬ ያሰብኩትን ትናንትና የለቀኩት ቪዲዮ አለ። እሱን ቪዲዮ በዲስክሪፕሽኑ ላይ ሊንክ አደርግላችኋለሁ። ስለ ሽቶ ሰው ማወቅ አለበት ብዬ የሰራሁት ነገር ነው። ማንም ሰው ያንን እውቀት በውስጡ ካደረገ ስለ ሽቶ፣ በተለይ ሽቶ እንወዳለን፣ የሽቶ ወዳጅ ነን። እንደኔ ብዙ ኮሌክሽን ላያስፈልጋችሁ ይችላል፣ ግን ያለኝን መጥኜ የምወደውን የምጠቀምበትን ነው የምፈልገው የምትሉ ሰዎች እንደዚህ አይነት ይህንን እውቀት ማወቅ ለእናንተ ይረዳል ብዬ አስባለሁኝ። ዛሬ ለሰመር ይጠቅማል ብዬ ያሰብኩትን ሽቶዎች ይዤላችሁ መጥቻለሁኝ። ሶ ከነዚህ ውስጥ ብዙዎቹ ሰመርን ብቻ ወክላችሁ የምትጠቀሟቸው ናቸው፣ ለዊንተር አይሆኑም። ግን እንደዚህ አይነት ክላይሜት ኤሪያ ላይ ለምትኖሩ ሰዎች ለእናንተ ፐርፌክት፣ በተለይ ኢትዮጵያ ለምትኖሩ ሰዎች ኦልሞስት 9-10 ወር ብሎም አመቱን ሙሉ መጠቀም የምትችሉት ነው ብዬ አስባለሁ። በተለይ ኢትዮጵያ ላላችሁ እንደዚህ ሀገር ቅዝቃዜ፣ ስኖ ሄቪ የሆነ ብርድ ስለሌለ ማለት ነው። ከመጀመሪ በፊት አንድ ነገር ልበል። እያንዳንዱ ሽቶ ላይ ያሉ ኖቶች አሉ። የሁሉንም ሽቶ ኖት አውቃለሁ ማለት አይደለም፣ ግን እንዲሁ ከምናገረው ሳሸተው የሚሸተኝን ኤክስፕሌን ለማድረግ ሞክራለሁኝ። አማርኛ ሊያቅተኝ ይችላል አንዳንድ ቃሎች ላይ ሰው ራሱኑ ቋንቋ ማነብበት ራሱኑ እንግሊዝኛውን ማነብበት ጊዜ ይኖራል፣ በገባኝ ኤክስፕሌን አድርጌ ማለት ነው። ሰው ያው በቀና ልቦናችሁ ከኔ ጋር አሁኑ 10ኛ ደረጃ ላይ ያስቀመጥኩት ይህንን ሽቶ
ሰው ሁሉ ይኖረዋል ብዬ አላስብም። ማለት ይኖረው ብዬ ሪከመንድም አላረግም። ምክንያቱም እኔ ራሴ ቅርብ ጊዜ ነው ወደ ኮሌክሽን ያመጣሁትኝ። በአስረኛ ደረጃ ላይ ያስቀመጥኩት ማያሚ ግለው ይህን ሽቱ ብዙ ጊዜ ዩቱብ ሪቪው ላይ ካያችሁት ማያሚ ግሎ ባይ ጀነፈር ሎፐስ ዘ ሴሌብሪቲ ሰንት ነው ይሄ ሽቶ። ያሸተትኩት ሜቢ ልናገር፣ በመጀመሪያ ደረጃ እኔ የገዛሁትኝ በ22 ዶላር ነው። ሽቶውን በጣም ወድጀዋለሁኝ። ይህንን ሽቶ ለማን ነው ሪከመንድ የማደርገው? ቢች አካባቢ ለምትሄዱ፣ በተለይ አንዳንድ ቦታ ኮክቴል፣ የተለያየ ይሄ ኮክቴል ያለበት ፍሩት የሚበላበት አካባቢ ላይክ ጌት ቱጌደር ሲኖራችሁ ቢች አካባቢ ሞር የሰመር ፍሬግረንስ ነው እና ቢች አካባቢ ውሃ አካባቢ ለምትሆኑ ሰዎች ከእናንተ ጋር ይህንን ይዛችሁት ብትሄዱ ሞር ሱርብል ነው ብዬ አስባለሁ። በጣም አሪፍ ከዋጋው አንጻር እኔ ጁሱ በጣም ወርድ የሚያደርግ ፐርፊውም ነው ብዬ አስባለሁ። የኔ ግምት ነው። ኦንሊ ቲንግ ይሄ ሽቶ የሚያናደደኝ ኦኬ፣ ከዋጋው አንጻር አክምፓስት ግን ይሄንን አሁን ለመያዝ አይመችም። ስትረጩት ራሱ ይሄንን አልከፈትኩትም። ስትረጩት ራሱ በጣም እንትን ሰፖርት ይፈልጋል። ፕላስ ደግሞ እችን የመሰለች ቆንጆ ሚስ ስሊፐር የምትመስል ነገር አለቻት ለበለኝ። ኤኒ ታይም ማስቀመጥ ትችላላችሁ። እኔ ፐርሰናል ያወጣዋለሁኝ፣ ስጠቀምበት አወጣዋለሁኝ ስለማይመች ለመርጨት። ሰው ሌላው ይሄኛው ፕላስቲክ ነው፣ ብዙ የሚረባ አይደለም። በጠቅላላ ፓኬጂንጉ እኔ ለእኔ ፋይፍ ነው የሰጠሁት፣ ጥሩ አይደለም። ፓኬጂንጉም ግን የሚፈለገው የውስጡ ጁስ ነው። ጁሱ በጣም አሪፍ ነው። ለዋጋው ዘ ቤስት ብዬ በአስረኛ ደረጃ ያስቀመጥኩት ነው። ሌላው ስትረጩት አይታችሁ ከሆነ ቀጥታ እንደ ደስ የሚል አይነት አረጫጭ አይደለም። ብዙ ሽቶዎች እንደዚህ አይደለም። የሆነ ስትሬት የሚሄዱ አይነት አረጫጭ የላቸውም እና አረማይዘሩም ጥሩ አይደለም። ግን ሽታውን ይሄ ሽታ ማለት ፍሩት ፓንች ጠጥታችሁ ታውቃላችሁ? ፍሩት ፓንች ጁስ የሚመስል የኦሬንጅ ጁስ የሚመስል እሱን ኤግዛክትሊ ፍሩት ፓንች ማለት ነው። እንትኑ ላይ ኖቱ ላይ ፔር እና ማንጎ የለውም፣ ግን እኔ ከዚህ የማገኘው ፔር ይሸተኛል፣ ማንጎ ይሸተኛል። የኦሬንጅ ካይነ ኦሬንጅ ብላሰም ካይነ ሽታ አለው። ለምሲ ኦኬ ሶ የሚለውን ኖቱን ላንብብላችሁ። ኖቱ ላይ ታፕ ኖት ላይ ፓሽን ፍሩት አለው፣ ኮክናት አለው፣ ኮክናት ሚልክ አለው፣ ግሬፕ ፍሩት አለው። ሚድል ኖቱ ላይ ደግሞ ኦሬንጅ ብላሰም አለው፣ ላይክ ዋይት ፍላወር ማለት ነው። ቨኒላ ማስክ፣ አምበር፣ ብዙ ነገሮች አሉት በውስጡ። ለእኔ ከነዚህ ሁሉ ኖት ውስጥ የማገኘው ፍሩት ፓንች አለው። እንዴት ማንጎ እንዳልተጻፈ ባላቅም፣ ማንጎ ፒች ኮኮናት ይላል፣ ግን ኮኮናት ከዚህ አይሸተኝም። ሄቪ የሆነ ኮኮናት የለኝም። በጣም ነው የወደድኩትኝ። ይሄንን ሁለት ጊዜ አድርጌዋለሁኝ። በቤች ላይ ተገኝቼ አይደለም፣ ጀስት ለመሞከር ለእናንተ ከማለት በፊት የሰራሁት ነበረ፣ ራሴ ላይ ተቀብቼ ያደረግኩት ሙሉ ቀን ልብሴ ላይ ሙሉ ቀን ነበረ። ጠዋት የተቀባሁት እስከ ማታ ይሸተኛል። በጣም የወደድኩት በአስረኛ ደረጃ ያስቀመጥኩት። ሰው ሁሉ ቢኖረው አይጎዳም የምለው ከዋጋው አንጻር ሰው ሁሉ ቢገዛው ይጠቀምበታል ብዬ የምለው ሽቶ በአስረኛ ደረጃ ያስቀመጥኩት ማያሚ ግሎው ባይ ጀነፈር ሎፐዝ ነው። በዘጠነኛ ደረጃ ደግሞ ያስቀመጥኩትኝ ይሄኛው ማክ ተርካራ ይባላል።
ተርካራ ባይ ማክ። ሶ ማክን እንደምታውቁት የካዝመሪክ ካምፓኒ ነው። ያው ሜካፕ ሊፕስቲክ ምናምን የምንገዛው ከነሱ ነው። ሶ ይሄ ሽታ በጣም ይገርመኝ ነገር ማለት ነው። ሽታውና የምታዩት እዚህ ላይ የምታዩት ራሱ ፓኬጁ በጣም ማች ያደርጋል። ስታሸቱ ይህንን የምታገኙት ኖቱ ላይ ዋረን ኖት አለ፣ ለረስ የሚል አለ፣ ፍላወር ነው እሱም። ሌላ ደግሞ ኦረስ ሩት የሚል አለው። በጠቅላላ እኔ ከኖቱ በላይ የማሸተውን እነግራቸዋለሁኝ። እኔ ይህንን ሳሸተው የሚሸተኝ ውሃ አጠገብ ተቀምጬ ሰፊ በአይናችሁ አይታችሁ የማጨርሱት ኦሽን አለ አይደል? እንደዛ አይነት ነው የሚሸተኝ። በቃ ደንበኛ የሆነ አእምሮን የሚያድስ ውስጥን የሚያድስ ማይንድን ሪፍሬሽ የሚያደርግ ቤታችሁ ተቀምጣችሁ ይህንን በማሽተት ብቻ የሆነ ውሃ ወዳለበት ቦታ ትወሰዳላችሁ። ዋና ኖቱም ደግሞ ዋረር ኖት ነው ያለው። ዘ ኦንሊ ኢሹ የኔ ከዚህ ጋር ያለኝ ኢሹ ደግሜ አልገዛውም የሚያሰኘኝ ይሄ ሽቶ እኔ ላይ ከ45 ደቂቃ በላይ አይቆይም። ሶ ኤቭሪ 45 ሚኒት እንደገና መርጨት ይኖርብኛል። ይሄ ሽቶ የሴትም የወንድም ሽቶ ነው። ሁለቱም ፓሪዎች መጠቀም የሚችሉት ሽቶ ነው። የሴት የወንድ የለው። ሞር ማስኪለን ሞር ፌሚነን አይደለም፣ እምብትዊን ነው ለሁለቱም። ሶ ሴቶች ይሄ ካላችሁ ከፓርትነራችሁ ጋር መጠቀም የምትችሉ ሽቶ ነው። ተርካራ ባይ ተርኳሪክ ባይ ማክ ኤክስኪውዝ ሚ ስሙን ምስ እንትን አድርጌዋለሁ፣ ከዛ ጋር አቀላቅየዋለሁ። ሰው ተርኳሪክን ካሉት ከሁለቱንም ጀንደር የሚወክል ስለሆነ ሁለቱም ሰዎች መጠቀም የሚችሉት ነው። በጣም ነው የወደድኩት። ባይ ዘ ዌይ በጣም ቦርሳይ ውስጥ ከትቼ የምዞረው ነው። ለጂም በተለይ ጂም ለምትሰሩ ሰዎች አሪፍ ሪፕሌስመንት ይሆናል። ሌላ ሽቶም ካላችሁ ለጂም በተለይ በጣም አሪፍ ነው። በቦርሳይ ውስጥ ይዤ ነው የምዞረው። ኤኒ ሀት ሰመር ላይ ምን እንደምቀባ ካላወቅኩኝ ቶሎ ግራብ አድርጌ ይዤው የሚሄደው ይሄንን ነው። ተርኳሪክ ባይ ማክ ይህንን ይመስላል። በዘጠነኛ ደረጃ ያስቀመጥኩት። ከዛ በመቀጠል ደግሞ በስምንተኛ ደረጃ ያስቀመጥኩት ብላክ ኦፒየም። ብላክ ኦፒየምን እንዴት እንደምወደው ገና ሳየው ነው ሳቄ ስማይል ፊቴ ላይ ታያላችሁ። ብላክ ኦፒየም ይሄ ሽቶ በጣም ከመውደድ የተነሳ ብዙ ሰው ላይ አሸተው ነበረ። ከዛ የተነሳ ይሳያል። ኦኬ ሁሉም ሰው ይህንን ይሸታል፣ ሁሉም ሰው እንደሚሸትን መሽተት አልፈልግም። ሶ ይህን ሽቶ አቮይድ አረኩት የሆነ ሎንግ ይርስ አጎ ማለት ነው። ከዛ ግን ውስጥ ይናፍቀዋል። ትንንሽ የአረማይዘር ሳምፕሎች አሉ፣ እነሱን እገዛለሁ እና ይሰድ እውነተኛ ፍቅር አለኝ ከዚህ ሽቶ ጋር እና ለምን ራሱ ነው መልሽ ያላመጣሁም አኬን ቺት ማይሰልፍ ማለት ነው። እና ብላክ ኦፒየም በጣም የምወደው ሽቶ የሰመር ሽቶ ነው። ፕላስ ደግሞ ሰመር ስል በጣም ሄቪ ሃት ሲዝን ላይ ብዙ ሄቪ ስፕሬ አልጠቀምም። በጣም ላይት የሆነ ነው የምጠቀመው። ሞስትሊ ሰመር ኩል ታይም ላይ ነው የምጠቀመው። ሰመር ሆኖ ቀዝቀዝ ያለ ሰዓት ላይ ነው የምጠቀመው። ግን ይሄ ሽቶ አመቱን ሙሉ መጠቀም የምትችሉት ሽቶ ነው። ባይ ዘ ዌይ ይህን ሽቶ እኔ በጣም የገረመኝ ወንዶችም ይጠቀሙታል። ኢትስ ክሬዚ ግን ወንዶችም ይጠቀሙታል።
አይ ውድ ሴ ሞር ፌሚኒን ነው፣ ሞር የሴት ሽቶ ነው። ግን ወንዶች ይጠቀሙት አሉ። ይሄ ሽቶ ኮፊ ሽቶ ነው። አዘ ኮፊ ላቨር እኔ ሄቪ የሆነ ብቻውን የኮፊ ሽታ አይሸተኝም። ኖቱን አነብላቸዋለሁ። ታፕ ኖቱ ፔር፣ ፒንክ፣ ፒንክ ፔፐር፣ ኦረንጅ ብላሰም፣ ከዛ ካፊ አለው፣ ጃዝመን አለው፣ ብር አልመንድ አለው፣ ቨነላ፣ ፕቹሊ፣ ሲደር ውድ አለው፣ እንደገና ካዥሚር አለው። ካዥሚር ዩዥሊ ሰንተሪክ ሰንት ነው። ካዥሚር ወደ ሽቶነት በምንም አይነት አይቀየርም። በሰንተሪክ መልክ ግን ሽታውን ይሰሩታል። ለዘ ውድ ታይፕ ነው። ኮፊ አለው ግን ኮፊው በጣም ስትሮንግ አይደለም። ጃዝመን በደንብ ይሸተኛል። ብዙ የጃዝመን ብቻውን የሆነ ሽቶዎች ስላሉ ማለት ነው። ጃዝመን ይሸተኛል። ቤር አልመንድ፣ አልመንድ በልታችሁ የምታውቁ ሰዎች ካላችሁ አልመንድ ይሸተኛል። ቬኒላም ይሸተኛል። ይሄ ስዊት ነው። ስዊት የሆነ ሽቶ ነው በጣም። ይሄ እኔ ስዊት ሽቶ አልወድም። ትላንትና የሰራሁት ቪዲዮ ላይ ካያችሁ ታውቃላችሁ፣ ስዊት ሽቶ አልወድም። የዚህ ስዊትነስ ግን በጣም ደስ የሚል በጣም ኦቨር ቤሪንግ ያልሆነ የሆነ የማያደርጋቸው አይነት ሽቶ ነው። በጣም ላይት ነው። ኮምፑል ይህንን ሳረግ ሰዎች ካምፕሊመንት ይሰጡኛል በሽቶ ላይ። ሰዎች ይወዱታል። ብዙ ካምፕሊመንት አገኛለሁ። ዘ ኦንሊ ፕሮብለም ይሄኛው ሰው ሁሉ አለው፣ ሴቶች ሁሉ አላቸው። እዝ ፎር ጉድ ሪዝን ማለት ነው። ስለዚህ የሃይሊ ሪከመንድ አደርጋለሁ። ቼክ ራውት አይ ሆፕ ባይናው ብዙዎች አላችሁ ብዬ ተስፋ አደርጋለሁኝ። የሌላችሁ ሰዎች ካላችሁ ግን የት ነው የምትኖሩት? ሊትራሊ ዩ ኒድ ዚስ ማለት ነው። ዩ ኒድ ቱ ቼክ ራውት በዚህ ቪዲዮ ላይ ያስፈልጋችኋል ያስፈልጋችኋል ስል ሂዱና ግዙ ማለት አይደለም። ሂዱ ማግኘት የምችሉበት ካለ አሽትቱት። እኔ ላይ የወደድኩት እናንተ ላይ አትወዱት ትችላላችሁ። በኋላ እኔ ጋር መታችሁ ይህንን ያልሽ እኮ ይሄ ነው እንዳትሉኝ። ምክንያቱም ኤኒቲንግ ብላይንድ ባይ ሪከመንድ አላደርግም። በአይነ ጭፍን እንዳትገዙ ነው እኔ ሪከመንድ ማድረጋችሁ። ለዚህ ነው የምናገረው ዲቴይል የሚሰማኝን የምነግራችሁ። እናንተ እኔ ከምለው ላይ ተነስታችሁ የምትወዱት ከሆነ ሄዳችሁ ቼክ እንድታደርጉት ነው። ብላክ ኦፒየም ባይ ዋይሰል ስምንተኛ ደረጃ፣ መቀጠል ሰባተኛ ደረጃ ሸኔል ኦ ፍሬሽ፣ ሸኔል ቻንስ ኦ ፍሬሽ። ይሄ ሽቶ መጀመሪያ ግራብ ያደረገኝ የመጀመሪያው ታፕ ኖቱ ነው። ስገዛው ትናንትና የሰራሁት ቪዲዮ ላይ ካስተዋላችሁት ምንም አንዲስ በወረቀት ላይ ረጭቼበታለሁ። በወረቀት ላይ ሴትየዋ የምገዛበት ቦታ ረሽታ ስትሰጠኝ ዛሬ ሩሚ በቃ ሽቶ በሽቶ ነው የሚሸተው አሸተትኩት። አይሰድ አይኒን ናው ጀስ ፓክት እንጊቭት ሚ ለሚገው ወሰድኩት፣ ቤት አደረግኩት። ከአንድ ሰዓት በኋላ ምንድን ነው የሚሸተኝ? ኤር ፍሬሽነር ቤት ውስጥ አለ። ከዛ በኋላ ቲሸርቴንን ኤክሰርሳይዝ አድርጌ ነበር እና ቲሸርቴን ሳሸተው ደንበኛ የቤት ኤር ፍሬሽነር ነው የሚሸተው። ግን እንግድ ወይ እንግድ ወይ ዝናር ባድ ወይ እንግድ ወይ ሶ ይሄኛው ለመን ይሸተኛል። ስትሮንግ የሆነ ለመን አለው። ለሚሲም ለመን አለው። እንደገና ሌላ በጣም ሲትረስ አይደለም። ይሄ አንዳንድ ሽታው ሽቶች አሉ ገና ስታሸቱት ይሄ አፍንጫችሁን የሚያቃጥል ከለመኑ የተነሳ አፍንጫችሁን የሚያቃጥሉ ሽቶች አሉ። ይሄ እንደሱ አይነት ታይፕ አይደለም። በጣም ደስ የሚል ለመን አለው። የዚህ ችግሩ ምንድነው? ከ45 ከአንድ ሰዓት በኋላ ያለው ሽታ ቀሪው ሽታ እሱ በቃ ጀስት ፍሬሽ ፍሬሽ ልብሳችሁን በዲተርጀን አጥባችሁ ስታወጡት ያለው የሚሸተው ሽታ የለም። እሱ ነው ልብሳችሁ የሚለው ከአንድ ሰዓት በኋላ እስከ አንድ ሰዓት ከ45 እስከ አንድ ሰዓት ባለው ደቂቃ ውስጥ ግን ያሉት በቃ
አኪን ገረናፍ ብቻውን ባሸተው ራሱ ማረካው ረክቼ የማያልቅ ሽቶ ነው። ሶ ይሄ ፍሬሽ ነው፣ ሲትረስ ነው፣ ላይክ ጁስ ለመን። ይሄ መጠጡ ጁስ የለም በለመን፣ በቃ እሱን ነው የሚሸተው። በጣም በተለይ ያንግ የሚሸተኛል። በቃ ሞር ዩትፉል፣ ሞር ወጣትነት፣ ሞር ብራይት፣ ደስ የሚል ሽታ በውስጡ አለው። እኔ በጣም ወድጀዋለሁኝ። ፌሚኒን አይልም፣ ሴት የሴት ሽቶ አይልም። እኔ ካለኝ ኤክስፒሪየንስ የወንዶች ብዙ ሽቶ አሽትቻለሁኝ። ይሄ ለወንዶች ሽቶ የሚሆን ጭምር ነው። ፓርትነር ካላችሁ እና ይሄ ሽቶ ካላችሁ ሁለታችሁን መጠቀም የምትችሉት ሽቶ ነው። ለማንኛውም ሰመር ኦኬዥን ጠዋትም ቢሆን ማታም ሰመርን በተመለከተ በቃ ጀስት ክሊን ፍሬሽ መሽተት የምትፈልጉ ካላችሁ እንግድ ወይ በጣም ጥሩ የሚሸት ሽታ ነው። ሻኔል ቻንስ ኦ ፍሬሽ በጣም አሪፍ ነው ብዬ በሰባተኛ ደረጃ ያስቀመጥኩት ነው። ከዛ ደግሞ በስድስተኛ ደረጃ ሽሴዶ ዝን ሸሴዶ ዝን። ይሄ ሸሴዶ ዝን ራሱ እዘ ካዝመሪክ ካምፓኒ ነው። ልክ እንደ ማክ ግን የራሳቸውን ሜካፕ የራሳቸውን ማይ ካሜራ ካን ፎከስ ዋትስ አፕ ሄር ጎ የራሳቸውን ሜካፕ የተለያየ ነገር አላቸው። ሜካፓቸውን ሜስስ ውስጥ አይቼዋለሁኝ። ብዙ የእነሱን ሜካፕ አልጠቀምም። ይሄ ሽቶ ምንድን ነው አይቼው አላቅም፣ ምን ይመስላል ለምትሉ ሰዎች እኔ በስድስተኛ ደረጃ ባስቀምጠውም ኮኮ ማርመዘን፣ ሻኔል ኮኮ ማርመዘን ካላችሁ በእኔ ደረጃ አሁን በጊዜው የለኝም፣ ለሰው ሰጥቼዋለሁኝ። ግን ኮኮ ማርመዘን ካላችሁ ኮኮ ማርመዘን ይሄኛው በጣም ተቀራራቢነት አለው። ይሄ ሞር ፍሬሸር፣ ሞር ላይተር፣ ሞር ብራይት ነው ከኮኮ ማርመዘን። ግን ይሄንን ስትቀቡ ሞር እሱን ያስታውሳል። የትኛውን ወደድሽው? ትራብል ውስጥ አትክተቱኝ። ሁለቱም ኮምፔር አድርግላችኋለሁ ሳይድ በሳይድ። አኬን ሴት ነው ግን ሰመርን እኔ ይህንን ነው የምወደው። ዊንተርን ደግሞ ኮኮ ማርመዘን ወደዋለሁ። እና ሁለቱም ያስፈልገናል ወይ ነው እንደመረጣችሁት እናንተ እንደምትፈልጉበት። ይሄ አመቱን ሙሉ መጠቀም የምትችሉት ነው። ሞር እኔ ኮኮ ማርመዘንን ለማውጣት የሚቀለኝ ምክንያቱ ምንድን ነው? ከደረቀ በኋላ ላይ ላይ ኮኮ ማርመዘን ሞር ሶፒ ሰንት አለው፣ እንደ ሳሙና የሚሸት ሽታ አለው። እና ይሄ እንደዛ የለውም። ይሄ ብቻውን ኮኮ ማርመዘን የመጀመሪያ 40 ደቂቃ የምታገኙትን ይዞት ለአራት ሰዓት ለአምስት ሰዓት የመሄድ አቅም አለው፣ ያለ ሶፒ ሰንት ማለት ነው። ሶ በእኔ ይሄንን መርጨዋለሁ ማለት ነው። ሰው ሰመር ለእኔ ስድስተኛ ላይ ያስቀመጥኩት ይህን ነው። ይዝህን ባይ ሸሴዶ ኖቱን ላንብብላችሁ። ግሬፕፍሩት አለው፣ ፓይናፕል አለው፣ በጣም ደስ የሚለው በርግማን አለው፣ ኦሬንጅ አለው፣ ሮዝ አለው፣ ሬድ አፕል አለው። ዴርዝ አ ሎት ኦፍ ቲንግ ግን ከኔ ከማሸተው ውስጥ እኔን የሚሸተኝን ልንገራችሁ። አሮኖ ፔትሩሊ ካወቃችሁ፣ እኔ ፔትሩሊ ይሸተኛል። ፓይናፕል ላይት አለው። በእኔ በማሸተው ነው የምነግራችሁ። በጣም ደስ የሚል ሽታ ነው ከኮኮ ማርመዘን። አሮ ነው ሞር ይሄንን ወድጀዋለሁ። ግን
ይሄንን ቲኔጀር ላይ ኤክስፔክት አላደርግም። ኤጅ 20 and above ምናልባት ይሄንን እንጂ under 20 ቲኔጀር ሽታ ነው ያላስብም። በጣም ወድጀዋለሁ። the only issue እኔ ከዚህ ሽቶ ጋራ ያለኝ እቃው ነው። እቃው heavy ነው። እቃው አገር ነው። ምንም ቦታ ላይ ብታስቀምጡት ውበት የለውም። so ይሄንን ሽቶ እኔ ከኖርማል ከሽቶች ጋር ቀላቀያ አላስቀምጠውም። በጣም ይደብራል እቃው እውነት ለመናገር ማለት ነው። so ከወደዳችሁት እያንዳንዱን ሽቶ by the way ስሙን ሊንክ አደርግላችኋለሁ ስክሪኑ ላይ so በመጻፍ ወይም ደግሞ ሊንኩንም አስቀምጥላችኋለሁ መግዛት ከፈለጋችሁ። በጣም በረካሽ ኮኮ ማርመዘል $135 ነው የሚሸጠው። ይሄኛው ደግሞ ሞር ለስ ቨርዥን ነው። ሶ ያንን አፎርድ ማድረግ ካልቻላችሁ ይሄኛው ቤስት ሪፕሌስመንት ነው ላለሁኝ ፎር ሞር ቺፐር ቨርዥን ማለት ነው። 70-80 ዲፔንድ እንደ ምታገኙት ከዲስካውንቱ ጋር ሲደመር። ሶ ይሄኛውን በስድስተኛ ደረጃ አስቀምጫለሁ። ኮኮ ማርመዘል ወይም ዘን ባይ ሸሴሮ ስድስተኛ ደረጃ ላይ ሰመሽቱ ብዬ አስቀምጫለሁኝ። አሁን ከመጠራላችሁ ከአምስት እስከ አንድ የሆኑ ሽቶዎች አሉ። ከአንድ እስከ ሶስት ያሉትን ሽቶዎች ሴቶች ሁሉ ሴት ነኝ የምትል ሁሉ ሽቶ ወዳጅ ከሆናችሁ ያስፈልጋችኋል። በአምስተኛ ደረጃ ያስቀመጥኩት ስሙ ፕሮናውንስ አድርጌ አትበሉኝ በእናታችሁ፣ በጣም የሚከብደኝ ነው፣ ግን አል ትራይ ሶ አሮን ነው ከታያችሁ L Imperatrice. Mine doesn't have a number 3 on the top. ብዙ ጊዜ L Imperatrice-ን ስታዩት ብዙ ጊዜ 3 ቁጥር ከላይ አለው። እሱኛው የኦልድ ቨርዥን ነው with lemon ማለት ነው ያኛው። 3 ቁጥር ከላይ የሌለው ደግሞ እንደዚህ አይነቱን ካያችሁ ይሄኛው ደግሞ the only replacement የተደረገው grapefruit ነው። grapefruit እና የሆነ አንድ ኖት አለ ያኛው የሌለው ይሄ አለው። ብዙ ሰዎች ሲናገሩ ምን ይላሉ የኦልድ ቨርዥኑ ላይ ዋተርሜለን ኖት አይሸተንም ይላሉ። እና አዲሱ ይሄኛው 2020 የወጣ አዲሱ አፕዴት የተደረገ ሽቶ ነው። የድሮ እሱ ሽቶ ነምበር 3 ከላይ ያለው ዲስኮንቲኒውድ ሆኗል። ስቲል ታገኙታላችሁ፣ ግን ብዙ ሰው ይሄንን መርጧል። አንድ ግሩፕ አለኝ እዛ ላይ ያስመረጥኳቸው ሰዎች ብዙ ሰዎች ሁለቱም ያላቸው ሰዎች ይሄ የተሻለ እንደሆነ ነግረውኛል። ያንን አላሸተትኩትም፣ ስለሱ ማውራት አልችልም። እንደዚህ አይነት ሽቶ እኔ ምንም ኮሌክሽን ውስጥ የለኝም። ይሄን የሚሸት ሽቶ ኮሌክሽን ውስጥ የለኝም። በጣም ዩኒክ በጣም የወደድኩት ሽቶ ነው። አይወሽ ማሽተት ብትችሉ በዚህ ውስጥ ኦኬ፣ ሩባርብ አለው፣ ሬድ ከረንት አለው፣ ኪዊ አለው፣ ፒንክ ክሌመን አለው፣ ዋተርሜለን ኮርድ አለው፣ ጃዝመን አለው፣ ማስክ አለው፣ ሳንደልውድ አለው፣ ግሬፕፍሩት ውድ አለው። እኔ የሚሸተኝ ምንድን ነው እዚህ ውስጥ? አንደኛ በጣም ፍሩቲ የሆነ ሽታ ነው። በጣም ፍሩት ነው። ቱ ስዊት አይደለም፣ ደስ የሚል ስዊትነስ አለው። ሰመርን ሪማይንድ ያደርጋችኋል። ዋተርሜለን ስትሮንግሊ ታሸቱታላችሁ። በቃ አዶን ነው። ይህንን ግዙት ብዬ ፕሊስ አታስብሉኝ፣ ግን ከቻላችሁ እና እድሉን ካገኛችሁ ሰፎራ ሂዱ፣ አልታ ሂዱ፣ እዛ ቦታ ሄዱና እስቲ አሽቱት። ኤልን ፕሪትሪስ ሄዳችሁ አሽቱት። እኔ በአምስተኛ ደረጃ አስቀምጨዋለሁ። በጣም ዩኒክ ሽቶ ነው።
በጣም ብዙ ሽቶ አሽተቻለሁ፣ ብዙ ሽቶ አለኝ። እንደዚህ ዩኒክ ሽቶ የለኝም። ቬሪ ዩኒክ፣ በጣም አሪፍ ሽታ ነው። ሶ ይሄኛው ክሬት የተደረገው 2020 የወጣውን ቨርዥን ነው ያለኝ። እናንተ ሶስት ቁጥር ያለውን ከላይ ካገኛችሁ እሱን ማሽቱት። ይሄንን ያኛው በስቶር ውስጥ አታገኙት፣ የምታገኙት ይሄንን ነው። አሽቱትና ለሚን ነው የእናንተን አስተያየትም ንገሩኝ። እኔ ብቻ ሳይሆን ማወራው እናንተ ካላችሁም ይሄንን ሽቶውን ይወድጃለሁኝ አለኝ። በምን ያላችሁን አስተያየት ንገሩኝ። በጣም የወደድኩት በአምስተኛ ደረጃ ያስቀመጥኩት ሽቶ እሱን ነው። በአራተኛ ደረጃ ያስቀመጥኩት ሽቶ ተርካራ ባይ ጎርላን ነው። ይሄንን ይመስላል። ፌስቡክም ላይ ለጥፌው ነበረ። ተርካራ ሞር ጃዝመን የሆነ ሽቶ ነው። ጃዝመን የምትጠሉ ሰዎች፣ የጃዝመን ሽታ የምትጠሉ ሰዎች ይህንን ሽቶ አትግዙት። በቃ ካሁኑ ነው የምነግራችሁ ማለት ነው። ምክንያቱም ይሄ ማለት ጃዝመን ማለት ነው። ዋና ኖቱ ኢቨን ምድር ኖት ላይ እንኳን ቢሆን ጃዝመን ያለው ይሄ ሽቶ ኤግዛክትሊ ጃዝመን ይሸታል። አንድ ሽቶ አለኝ። ይሄ ሽቶ የሚሸጠው ጃዝመን ማርዝፕን ወደ $200 ነው። ይህንን ሽቶ በ$200 ከመግዛት ይህንን ሽቶ በ60 እና በ70 ብር ብትገዙት ነው ዋጋው። በጣም ቬሪ አይደንቲኮ ላይክ ይሄ ሰመር፣ ይሄ የዊንተር ቫይብ ነው እንጂ የምታገኙት ሲሚላር አለው። ይሄ ሞር ዋርም፣ ይሄ ሞር ፍሬሸር፣ ይሄ ሞር ዲፕ ኮዚ። ኢቨን ለሰመርም እንኳን ቢሆን የሆነ ሞር ዲፕ የሆነ ነገር አለው። ልዩነታቸው ይህን ነው። የዋጋ ልዩነት አለው። እዚህ ላይ ስፐንድ ከምታደርጉ ጃዝመንስ ማርዝፕን ባይ ሜሰን ላንኮም ነው። ከዚህ ላይ ስፐንድ ከምታደርጉ $200 እኔ ይህንን በ70 ዶላር ነው የገዛሁትኝ። በዛ ዋጋ ይህንን መግዛት ትችላላችሁ። በጣም አይደንቲካል ነው። ጃዝመን ኖት አለው። ፍሬሽ ነው። ለሚሲ ኖቱን በጣም ፍሎራል ነው። ቨኒላ አለው፣ ማስክ አለው፣ ጃዝመን አለው፣ ይለንግ ይለንግ አለው፣ ኦሬንጅ ብራሰም አለው፣ ኮክናት አለው፣ በርግማን አለው። በጣም ደስ የሚል ፍሬሽ ሰንት ላይት። ይህንን ኤኒባዲ ኦቨር ዘ ኤጅ ኦፍ 20 ለሆኑ ይሆናል ብዬ አስባለሁ። በጣም ደስ ይላል። የሚገርመው ከወረቀት በላይ እጄ ላይ ስኪኔ ላይ ላስት ታይም ተቀብቸው ነበረ። አኬና ስታፕ ስሜሊንግ ማይ ሃንድስ ማለት ነው። በጣም ወድጀዋለሁኝ። ሶ ተርካራ ባይ ጎርላን በአራተኛ ደረጃ ያስቀመጥኩት ነው። አሁን ይሄን ሶስቱን፣ ሁለቱን፣ አንዱን በደንብ አድርጋችሁ አዳምጡኝ። ሲሪየስሊ ማለት ነው። በሶስተኛ ደረጃ ያስቀመጥኩት ፍሎራ ቦታኒካ ባይ ባለንሲያጋ። ይሄ ሽቶ ጓደኛዬ ልካልኝ መጀመሪያ አሸተትኩት ማለት ነው። አሸተትኩት፣ ሳምፕሉ አለቀ ማለት ነው። አይ ሰድ አይ ኒድ ፎ ባር ኦፍ ዲስ። ይሄ ዲስኮንቲኒድ የሆነ ፍሬግረንስ ነው፣ አይሰራም። መመረት ያቆመ ሽቶ ነው፣ ግን ስቲል ኦንላይን የታገኙታላችሁ። ፍሎራ ቦታኒካ እቃው በጣም የሚያምር ነው። በዚህ በኩል ቀይ ነው። በዋናው ኤጁ ላይ ደግሞ ፐርፕል አድርገውበታል። በጣም የሚያምር እንትን ነው። እኔ መጀመሪያ ሲመጣ ሙሉ እቃ የሚከፈት ነበር የመሰለኝ፣ ግን ከግማሽ ነው የሚከፈተው። ሰው ይህንን ይመስላል። ይሄ በጣም ላይት ነው። You guys, you need this. You need to buy this. መግዛት አለባችሁ ይህ ሽቶ። ብዙ ጊዜ ሰው የሚቀባውን ነገር የሚያረገውን ነገር አይናገርም። እኔ ትዝ ይለኛል የዛሬ
ቆይቷል አንዲት ልጅ ላይ ሽቶ ወደድኩኝና ይቅርታይን እት ምንድነው የተቀባሽ ሽቶ አልኳት ወይ አላቀው ማለችኝ በርግጠኝነት ነው መናክራቹ አንድ ሰው አንድን ሽቶ ዴይሊ እየተቀባ እንዴት ነው ማቀው አንን ሰው ሼር ማረጋ አይወድም በግልጽ ነው መናገረው ማለት ነው ሰው የሚያረጋውን የሚጠቀመውን አኛ አበሾች አንወድም ሼር ማረግ ሰው እኔን ስናገር ከራሴ ለመወደድ ምናምን አይደለም ግን እኔ እህቶቼ ቢጠቀሙት ሰዎች ቢጠቀሙት ሁሉ ሰው እኔ ማረገውን ቢያረግ ደስ ይለኛል ያን ያህል ሰዎች የወደድኩትና የጠቀምኩት ነገር ካለ የሚጠቀሙት ላለው ሰው ይሄኛው ሽቶ ማን አይወደውም ብዬ አስባለሁኝ ግሪን ኖት ማይወድ ሰው ለምሳሌ ሳር ሳር የሚል ምክንያት ባክግራውንዱ ላይ ስላለ ማለት ነው ባክግራውንዱ ላይ ሳር ሳር የሚል ሽታ አለው እሱ ሽታ ባዘር የሚያረጋችሁ ሰዎች ካላችሁ ፕሮባብሊ አትወዱትም ብዬ አስባለሁኝ ግን ምንት የምትወዱ ሰዎች እኔ ብዙ ጊዜ ሻይ ምንት ሻይ እጠጣለሁ ናና ነው በአማርኛ የናና ሻይ ሰው ይሄ ናና ናና የሚል ነው ማለት ነው በቀደም የሆነ ሰው ሲነግረኝ ነበር ናና እንደሆነ ስሙ ኮመንት ላይ ፌስቡክ ፔጅ ላይ ጽፋችሁልኛል እና ምንት ሞር ግሪንሽ ሳር ነገር ፍሬሽ የሆነ ጋርደን ውስጥ ገብታችሁ ስታሸቱ የተቆረጠ ተቆርጠው የመጡ ጽዶች የሉም የሆነ ጽድ አልኩኝ ተቆርጠው የመጡ አበቦች እነዚህ የጽጌሬዳ አበቦች ግንዱ ላይ ያለው የሚሸተው እሱን እሱ ነው የሚሸተው ይሄ በጣም ሀት ሲዝን ላይ የምትቀቡት ሽታ ነው እኔ በጣም ነው የወደድኩት ከወረቀትም ላይ ሞር እስኪኔ ላይ ያለውን ወድጀዋለሁኝ ዲስኮንቲኒውድ የሆነ ፍሬግረንስ ነው በ2012 የተሰራ ነው ስቲል የምታገኙት ነው ዋጋው ፌር ነው ለሁሉ ሰው ላይሆን ይችላል እንዳልኩት ግሪንነስን ለማትወዱ ሰዎች ይሄ በቃ ጋርደን ስትገቡ የምታሸቱትን የጋርደን ሽታ የማትወዱ ሰዎች ሳር ሳር የሚል ባክግራውንዱ ላይ ያለ ምንት የማትወዱ ሰዎች አትግዙት ግን አሄዳችሁ እንዳታሸቱትም አይ ዶንት ቲንክ ሰፎራ ኬሪዝ ወይ ሌላ ቦታ አላውቅም እኔ አካባቢ የምትኖሩ ሰዎች ካላችሁ አመነም ፖርላንድ እዚህ አካባቢ ያላችሁ ሰዎች ካላችሁ ሮሃማ መጥቼ ይህን ማሽተት ትፈልጋለሁ ለምትሉኝ በሬ ክፍት ነው ኤኒ ታይም ደውላችሁ ማሽተት ትችላላችሁ የምትፈልጉት ካለ ያን ያህል ለመተባበር ፈቃደኛ ነኝ ይህንን ሶስተኛ ደረጃ ያስቀመጥኩት ሽቶ ነው እንዳልኩት ለሁሉ ሰው አይሆንም ይሄን ግዙት ያን ግዙት ብለም ሁሉ ሽቶ ለሁሉ አይሆንም ሶስቱን ከንሲደር አድርጉ ፍሎራ ቦታኒካ ሆነ ያሳየዋችሁ በቃ ሊትራሊ ግሪን ውስጡ ሮዝ አለው የተለያየ ነገር አለው ግን በቃ የተቆርጦ ይሄ መቼስ እህቶች አበባ አግኝታችሁ ታውቃላችሁ ብዬ አስባለሁ እንደዚህ ጅብ ያለ አበባ ሲመጣ ያለ በቃ እና ከስሩ አበባውን ሳይሆን ከስሩ ያለውን እንጨቱን ስታሸቱት የምታሸቱት በቃ ዩ ጌት ዳ ቫይብ እንደዛ ነው የምታገኙት በሁለተኛ ደረጃ ይህንን ማንም ሰው አይኑን ጨፍኖ ቢገዛው የምትወዱት ሽቶ ነው ዶልቼ ኤንድ ጋባና ላይቭ ብሉ ኢንቴንስ ይህንን ይመስላል ዶልቼ ኤንድ ጋባና ላይቭ ብሉ ኢንቴንስ ኢንተንስ ቨርዥኑን ግዙ ኦሪጂናል ቨርዥኑ ይሄ በ2017 ነው የወጣው ነምበር ዋን ዶልቼ ኤንድ ጋባና ነምበር ዋን ታፕ ሴለራቸው ከዚህ በፊት የነበረው የኦልድ ቨርዥኑን ነው ኦልድ ቨርዥኑን እኔ አልወደውም ምክንያቱም ሄቪ ለመን አለው ኢትስ ላይክ ፊቴ ላይ በቦክስ እንደተመታው ነው መሸሸው የመጀመሪያው የለመኑ ኖት ማለት ነው እሱን አልወደውም ኢንተንስ ቨርዥኑን ግን በጣም ወድጀዋለሁ ለምንድን ነው ኢንተንስ ያሉት አልገባኝም ያን ያህል በጣም ኢንተንስ የሆነ ኢንተንስ አይደለም ግን የመቆየቱ እንትን ከዛ አይ ዶንት ኖው ከዛኛው ሞር ይሻላል
ሰው ይሄ ለምን ነው? በጣም ሶፍት ነው። ለሚሲ ኖቱ ምን ይላል? ኦኬ ግራኒ ስሚት አፕል አለው፣ ለምን አለው፣ ጃስመን አለው፣ ማርጎልድ አለው፣ የለመን ዝርያ ነው እሱም፣ ማስክ አለው፣ ከዛ ደግሞ ኤምበር ውድ አለው። ኦኬ ኖቱን ጠራሁላችሁ። እኔ ምን ይሸተኛል? ለመን፣ ፍሬሽ ለመን፣ በጣም ስትሮንግ ያልሆነ ብራይት፣ ሶፍት፣ በቃ ደስ የሚል ክሊን የሆነ ሽቶ ነው የሚሸተኝ እዚህ ላይ። ይሄ ማንም ይሄ መብሄ አይናችሁን ጨፍናችሁ ብትገዙት የምትወዱት ሽቶ ነው። ማንም ሴት ነኝ ካለች እና ሰመር ላይ የምቀባው ሽቶ ፈልጋለሁ ካለች ይሄ በሁለተኛ ደረጃ ያስቀመጥኩት ሽቶ ነው። ይሄንን አሽቶ የሚጠላ ሰው ካለ እኔ ፕሊዝ ኮመንት አርጉልኝ። ላይት ብሉን ሽቶ አሽትቼው አልወደድኩትም ያላችሁን ካላችሁ አይሮኒ ማለት ነው፣ ማን እንደሚጠላው ማለት ነው። በጣም የሚወደድ ሽቶ ነው። ስኪናችሁ ላይ፣ ቆዳችሁ ላይ ዩኒትስ። በመጀመሪያ ደረጃ ያስቀመጥኩት አንደኛ፣ አሁን እስካሁን ያወራሁት አለ የለፈለፍኩት አለ፣ ሁሉንም ሽቶ ውሰዱት እና አንድ ሽቶ ብቻ ኪፕ አድርጊ ብባል የማስቀምጠው ሸኔል ቻንስ ኦ ታንደር። ሸኔል ቻንስ ኦ ታንደር የቻንስ ላይን ነው፣ ፒንኩን ማለት ነው። እዚህ ላይ በጣም አስጠንቅቄ የምነግራችሁ ነገር ማለት ነው፣ ይሄኛው የኔ ኢዲቲ ቨርዥን ነው፣ ቶለት ነው። ይሄ በሁለት ይመጣል። ኢዲፒ ደግሞ አለው። ይሄ ካፕስሉ ለምሲ ካፑ ኦኬ፣ ካፑ እንደዚህ ነው የሚመስለው ማለት ነው። የኢዲቲ ቨርዥኑ እንደዚህ አይነት ነው። የኢዲፒ ቨርዥኑ ደግሞ በዚህ ነው የሚመጣው ማለት ነው። ላይክ እንደዚህ እንደዚህ ነው የሚመስለው። እንደዚህ የሚመስለውን አትግዙ። ኢዲፒ ቨርዥኑን አትግዙ፣ ኢዲቲ ቨርዥኑን ግዙ። ብዙ ጊዜ ሰውን ሪከመንድ አድርጌያለሁ ሁለቱንም ገዝቼው። ኢዲፒ ቨርዥን ማለት ሞር ጠንከር ያለ ሞር ሊቆይ የሚችል ሞር ስትሮንግ ነው። እንስ ኬዝ ሸኔል ኬዝ ላይ ግን እንደዛ አይደለም። ኢዲፒ ቨርዥኑ ለስ ነው፣ ረጅም ይቆያል፣ ግን ኖት ልዩነት አለው እና ደ በስት ኖት ብዬ እኔ ከሁለቱም ማወጣው ሀይሊ ካለኝ ኤክስፒሪየንስ ሪከመንድ ማድረገው ሸኔል ቻንስ ኢዲቲ ቨርዥኑን ነው። ሸኔል ቻንስ ኦ ታንደር ኢዲቲ ቨርዥኑን ነው። ሰው ያለኝን ሁሉ ብትወስዱብኝ ኦንሊ ቲንግ አይ ካን ኪፕ ይህንን ነው። በጣም የምወደው ሽታ ነው። ይህንን አርጌ ወጥቼ አንድ ቀን አንድ ቀን ያለ ካመንት ሰዎች ካምፕሊመንት ሳያደርጉኝ የተመለስኩበት ቀን የለም። ለኮምፕሊመንት ሽቶ ይደረጋል አይደል ነው። ለኮምፕሊመንት ለማግኘት የሆነ የሰውን አቴንሽን ለማግኘት ምናምን እንትን ሽቶ አይደረግም። እኔ ፐርሰናሊ የምወደውን ሽቶ ነው የማደርገው። ሰው ካምፕሊመንት እንዲሰጠኝ ብዬ የማደርገው ሽቶ አይኖረኝም ማለት ነው። ቃል እየፈለግኩ ነው ለመናገር። ውስጡ ክዊንስ አለው፣ ግሬፕፍሩት አለው፣ ሃያሰንት አለው፣ ጃዝመን አለው፣ ማስክ አለው፣ አይረስ አለው፣ ቨርጂኒያ ሲደር አለው። ቨርጂኒያ ሲደር ማለት የውድ ታይፕ ነው። ጃዝመንም የምታውቁት ሰዎች ካላችሁ ጃዝመን አለው። ኦኬ ሁሉንም ጠራውላችሁ። ሶ ዋት ወርዝስ በጣም ፍሪ ፍሩት የሚል ፍሩት አይዶን ነው። ፍሎራል ለማለት ይከብዳል። የአበባ አበባ በጣም አበባ የሚል አይደለም። የሆነ ኢቨን አበባ የማትወዱ ሰዎች ሮዝ፣ ይሄ የተለያየ አበባ ሽታ እንኳን የማትወዱ ሰዎች እዚህ ላይ ያለው ነው ትወዱታላችሁ። ይሄኛውን ሸኔል ቻንስ ኦ ታንድራ በጣም ነው የምወደው።
ካሉኝ ኮሌክሽን ውስጥ መልሼ መላልሼ የምጠቀመው ሁሉ ጊዜ ሪፐርቸዝ ማረገው መላልሼ የሚገዛው ነው። እንደምታዩት ሸኔል ቻንስ ኢዲፒ አለኝ፣ ሸኔል ቻንስ ኦታንድራ አለኝ። እንደገና ደግሞ ይሄ አራት ናቸው በጠቅላላ። ሸኔል ቻንስ ኦቪቫ አለ። እንደገና ግሪኑ ቨርዥን ደግሞ ሸኔል ቻንስ ኦፍሬሽ አለ። ካሉት ከአራቱም ላይን ውስጥ አራቱንም ላይን አሽትቸዋለሁ። ከአራቱንም ላይን አንደኛ ምርጫዬ ይሄ ነው። ለሰመር ብቻ ሳይሆን ይህንን ኦል ይር ራውንድ መጠቀም የምትችሉት ነው። ያለኝ የሰመር ሽቶ ይህንን ይመስላል። ይሄ ሁሉ ሽቶ ያስፈልገናል ወይ? ወርዝስ ይሄ ሁሉ ሽቶ አያስፈልጋችሁም? በጣም ብዙ ጊዜ የሚጠይቁኝ ሰዎች አሉ። ሩሃማ እንደዚህ ሁሉ ሽቶ ያስፈልገናል ወይ? አፎርድ አናረግም? ወርዝስ ምን ያህል ሽቶ ያስፈልገናል ያላችሁኝ ሰዎች አላችሁ። አንድ ሰው ሁለት ሶስት ሽቶ ካለው በቂ ነው። እንደምትኖርበት ቦታ ይወስነዋል። ረጅሙን ዓመት ሰመር ካላችሁ ሁለት ሽቶ በቂያችሁ ነው። እንደገና ደግሞ አራት ሲዝን እንደ አሜሪካ ለምትኖሩ ሰዎች አራት ሲዝን ላላችሁ፣ ስፕሪንግ፣ ሰመር፣ ፎል፣ ዊንተር ላላችሁ፣ ለእናንተ ደግሞ ሶስት ወይም የሚበዛ አራት ላለሁኝ ሁሉንም አየር ያማከለ ቢሆን ላለሁኝ ሽቶ መሰብሰቡ ዋጋ የለውም። ምክንያቱም ይሄ ኢንቨስትመንት አይደለም። ታውቃላችሁ ሽቶ ኤክስፓየር እንደሚያደርግ፣ ጊዜውን ጠብቆ ሽቶ ኤክስፓየር ያደርጋል። በተለይ አንድ ሰው ብቻ ከሆነ የሚጠቀመው እንደኔ አይነት ይህ ሁሉ ነገር መሰብሰቡ ጥቅም የለውም። ግን እኔ ሪቪው ማድረግ ፈልጋለሁኝ። ሰው ያወቁትን ለሰዎች ማሳወቅ ፈልጋለሁኝ። በጥሩ ዲስካውንት በማገኝበት ጊዜ ገዛለሁኝ። ሰው ሪቪው ከማድረግ አንጻር ነው ያው የምገዛው። ብዙ ያሸተትኳቸው አሉ። ኮሌክሽን ውስጥ የማመጣው ላረገው የምችለውን ለሪቪው ብቻ አልገዛም። ላረገው የምችለውን የወደድኩትን ነው የምገዛው። ሰዎች ይሰጡኛል የተጨመረ። ዝም ብሎ ሽቶ መሰብሰቡ ጥቅም የለውም። የምትጠቀሙበትን ሽቶ ግዙ፣ የምታረጉትን ሽቶ ግዙ። ለውበት ለዲኮሬሽን አይሁን። ያው ገንዘቡ ሌላ ቦታ ላይ መሆን ስለሚችል ማለት ነው። ያለኝን ሪቪው በዚህ ላይ ጨርሻለሁኝ። የሰመር ሽቶ ይህንን ይመስላል። ቀናችሁን ራክ አድርጉ። እኔ ዛሬ የሚቀባው ሽቶ አሁን ወጣ ላለሁኝ ስወጣ የሚቀባው ሽቶ ይህንን ሽቶ ይሆናል። ሙቀት አለ ውጪ። ኢቨን እንኳን ይህንን የምወደው ይህንንም እንኳን በወደው ናታውን ይህንንም እንኳን በጣም በወደው ዛሬ ይህንን አልቀባም። በጣም ሄቪ ሙቀት አለ። ወጥቼ ብዙ የምሰራቸው ነገሮች አሉ። በዚህ ነው ዛሬ ቀኔን የማሳልፈው። እናንተስ ቀናችሁን በምን ሽቶ ነው የምታሳልፉት? የእናንተን በጣም የምትወዱትን ሽቶ አንደኛ፣ ሁለተኛ፣ ሶስተኛ እስከ ሁለት ወረበር አንድም ይሁን ሁለትም ኮመንቱ ላይ ጻፉልኝ። እዚህ ጋራ በሚቀጥለው ቀንጨብ አድርጌ የምሰራቸው የማሳያችሁ አለ እዚህ ላይ እንደምታዩት ማለት ነው። እሱም በማየት ኢንትረስትድ የሆናችሁት ሽቶ ካለ ሌላም ጥያቄ ቤዝድ ኦን ሽቶ ላይ የተመርክዞ ያለ ጥያቄ ካላችሁ ኮመንት ጻፉልኝ፣ ይሰራላችኋለሁኝ። በሚቀጥለው ቪዲዮ ከተወሰነ ቀናት በኋላ የምለቅላችሁ ቪዲዮ አመቱን ሙሉ መጠቀም የምትፈልጉት ሽቶ ማለት ሰመርን ወይም ዊንተርን ወይም ፎል ወይ ስፕሪንግን በማሰብ መጨናነቅ የማትፈልጉ ሰዎች፣ በቃ አንድ ሽቶ ወይ ሁለት ሽቶ ነው እንዲኖረኝ የምፈልገው ምን ልግዛ ለምትሉ ሰዎች ለእናንተ በሚቀጥለው ሰራለሁኝ። ከኔ ጋር ስለነበራችሁ አመሰግናለሁ። ጊዜያችሁን ወስጃለሁኝ። ሆፕፉሊ የሆነ ነገር እንዳገኛችሁ ተስፋ አደርጋለሁኝ። ያላችሁን ሀሳብ ኮመንት ጻፉልኝ። ኔጌቲቭ ኮመንቶች ድሊት አረጋለሁኝ፣ አልቀበልም። ግን እኔ ለማነጽ ይሄ ቢሆን ሩሃማ ይሄ ቢሆን የምትሉኝን ኤኒቲንግ እወስዳለሁ ማለት ነው።
በተረፈ አመሰግናለሁ ሽቶ ወዳጅ ለሆኑ ሰዎች ይሄንን ቪዲዮ ሼር በማድረግ ተባበሩኝ። ወደ 1000 ሰብስክራይበር ሲኖርኝ ወደ 3 ሰዎችን መርጬ ካሉ ኮሌክሽን ውስጥ አዳዲስ የሆኑ ፓኬጆችን ለመስጠት አስባለሁ። 3 ሰዎችን ኦልሬዲ አንድ ሰው መርጫለሁ በዛ ሳልደርስ ማለት ነው። ያ ሰው ዴይሊ የምሰራው ቪዲዮ ላይ ኤቭሪዴ ኮሜንት ታረጋለች እቺ ልጅ። እኔ ማለት አይ ዋዝ ዋንደሪንግ ገና ቪዲዮ ያፕሎድ ሲሆን ነው ኮሜንት ከሷ ማገኘው። ለሷ ስፔሻል የሆነ የምሰጠው ነገር አለኝ ከወዲሁ ነው ቃል የገባሁት ለራሴ። አይ ሆፕ ባይ ደን ትኖራለች ብዬ አስባለሁኝ። ኦልሬዲ ውስጤ እኔ በጣም የምወደው ሽቶ አለ፣ እሱን ለመስጠት በውስጤ አስቤያለሁኝ። ቴንክ ዩ ልል እፈልጋለሁኝ። ዴይሊ ኮመንት የምትሰጡኝ ዴይሊ ኢንካሬጅ የምታረጉኝ ሰዎች፣ ሰውን ሰብስክራይብ ለማድረግ የምትጋብዙ ሰዎች ላመሰግናችሁ እወዳለሁኝ። አዳዲስ ተጨማሪዎች እንኳን ወደዚህ ግሩፕ መጣችሁ ልል እፈልጋለሁኝ። ከኔ ጋር ስለነበራችሁ አመሰግናለሁኝ። ከሚቀጥሉት ሁለት እኔ ጊቭዌይ ለማድረጋቸው 2 ሰዎች ውስጥ ግሩፕ እንድትሆኑ ሁል ጊዜ ኮመንት ጻፉልኝ። ግዴታ ላይክት ምናምን መሆን የለበትም። ኤኒቲንግ ያላችሁን አስተሳሰብ ከኔ ጋር አንድ እንደሆናችሁ ከኔ ጋር እንደምትተባበሩ ያሳየኛል። በጣም ላመሰግናችሁ እወዳለሁ። ቴንክ ዩ።